ጤና ይስጥልኝ ተመልካቾቼ፣ ዛሬ ጀላችሁ የቀረብኩት በግማሽ ጨረቃ ቅርጽ የተሰራ ምርጥ የዶናት አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት፣ ሰብስክራይብ ማድረግ አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ዶናቱን ለመስራት የተጠቀምኩት 750 ግራም ዱቄት፣ 375 ሚሊ ሊትር ለብ ያለ ውሃ፣ 2 እንቁላል፣ 75 ግራም ስኳር፣ 1 ሻይ ማንኪያ ጨው፣ 1 ሻይ ማንኪያ ቫኒላ፣ 1 ሹርባ ማንኪያ እርሾና 79 ሚሊ ሊትር ወይም 1/3 ኩባያ ዘይት ናቸው። በማቦካበት እቃ ውስጥ እንቁላሉና ስኳሩን አስገባና አዋህዳቸዋለሁ። ስኳሩና እንቁላሉ እንደዚህ ካዋሃድኳቸው በኋላ ለብ ያለውን ውሃ አስገባለሁ። ከዛም እርሾውንና ቫኒላውን አስገባና በደንብ አቀላቅላቸዋለሁ። ሁሉም ተቀላቅለው ከተዋሃዱልኝ በኋላ ዘይቱን አስገባና በንጹህ ፎጣ ሸፍኜ ለ5 ደቂቃ ያህል ሞቅ ያለ ቦታ ላይ አስቀምጣለሁ። እርሾ ከ5 ደቂቃ በኋላ ይሄን ይመስላል፣ ቆንጆ ሆኖ ኩፍ ብሏል። አሁን ደግሞ ዱቄቱንና ጨው አስገባና እሽት አድርጌ አቦካዋለሁ። እኔ ያቦካሁት በማሽን ነው፣ በእጃችንም ቢሆን እሽት አድርገን ማውካት እንችላለን። ሊጡን በማሽኑ ሽት አድርጌ ካቦካሁት በኋላ በንጹህ ፎጣ ሸፍኜ ለአንድ ሰዓት ያህል ሞቅ ያለ ቦታ ላይ አስቀምጫለሁ። ሊጡ ከአንድ ሰዓት በኋላ ይህን ይመስላል፣ ቆንጆ ሆኖ ኩፍ ብሏል። ሊጡን እኩል ሁለት ቦታ ቆርጣለሁ። ግማሹ ሊጥ ነው መጠቀመው። አሁን ሊጡን በዚህ መልኩ ዳመጨ ካስተካከልኩት በኋላ በቅርጽ መስጫ ግማሽ ልክ የሙዝ ቅርጽ ወይም የግማሽ ጨረቃ ቅርጽ አድርጌ እቆርጣለሁ።
ሊጡን በዚህ መልኩ ቅርጽ ሰጥቼ ከቆራረጥኩት በኋላ ወደ መጥበሱ ሄዳለሁ። በድስት ውስጥ የጋለ ዘይት አለኝ። እዛ ላይ አንድ ባንድ ሊጦቹን እያስገባው እጠብሳቸዋለሁ። ዶናቱ ይሄን ይመስላል። ቆንጆ ሆኖ ጥብስ ብሏል። ሞክሩት፣ ትወዱታላችሁ። ዶናቱ ላይ ምንም አይነት ማጣፈጫ አላደረኩም። እናንተ ከፈለጋችሁ ዱቄቱን ስኳር መነስነስ ይቻላል፣ ወይም ደግሞ ክሬም መጠቀም እንችላለን። ከላዩ ላይ እንደየምርጫችን አድርገን መስራት እንችላለን። ይሄን ይመስላል በግማሽ ጨረቃ ቅርጽ የተሰራ ምርጥ የዶናት አሰራር። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።